እናንተ ነው አ ማነ ድግምት ድግምት ነ ኦኬ ድግምት ዙራ ሀለቀናል አ ምን ምን አረጋችሁሷል ምን ምን አረጋችሁሷል ልንፈጽም ነበር በዚህ ሳምንት አከ በዚህ ሳምንት ኦኬ ምን ነበር ልትፈጽሙ የፈለጋችሁት ልናሳብድ ማሳበድ ልጅ ልንገል ልጅ ልትገሉ አዎ ኦኬ ከየት ነው ተልካችሁ ግን እሷ ላይ መጣችሁ ብዙ ነው ደሴ ሐረር ዱከም አምስተኛ ነው አሁን ከፈለግ አምስተኛ ነው አዎ ደሴ ሐረር ዱከም እና አምስተኛ ነው አዎ ኦኬ ስለዚህ አሁን እሷን እዚህ ሳምንት ላይ መግደል እሷን አሳብደን መግለን ህፃኗን መግደል ህፃኗን መግደል ኦኬ ድግምት በስንት ብር ነው ግን የሰሩት ይሄን ድግምት ገንዘብ ከፈሉ ቆሻሻ እኮ ነው ሰውየው ኦኬ ስንት ብር ከፈሉ ነው ያልኩ ቆሻሻ 1500 ብር 1500 ደሴ 1500 ብር እሺ ደሴ 1500 ብር አዎ እየከፈሉ ላ እየከፈለ ኦኬ በላሁን አንተ በሱ ቆሻሻኛ እንቃጠል የገዛ ልጅ ሁሉ ይገልሰው አለ እንዴ ወከፈለክ ኦኬ ወከፈለክ ገዳይ ነው በገዛ ማን ነው ስሙ ግን ስሙ ማን ነው አበበ ይባላል ዱከም ነው ያለው አዎ ዱከም ነው ያለው አዎ የገዛ ጓደኛዋ ነው ኦኬ አሁን ሰዓት አልቋል ልቀቅና ፍሪ ሂዱጣ በኢየሱስ ወጣ ኦ ማማ ናማ ያቡሳሚ ሃሌሉያ ሃሌሉያ ማነው ስምሽ እቴ ትግስት ነው እንዴ ስምሽ አዎ ከየት አገር መጣሽ ከዱከም አዎ ኦኬ ከማን ጋር መጣሽ ዝናሽ ዝናሽ ኦኬ እኔ ኦርቶዶክስ ነው እግዚአብሔር ኦርቶዶክስ ነው ይባል ኦ አንቺ ምን ሆነሽ ምን ሆነሽ አ አቤት የሷ ጓደኛ አብራችሁ ነው የመጣችሁት ምን ነው መስራው እሷ ስራ ምን ነው መስ አንቺስ እኔ ቆሎ ምናምን መስራው ኦኬ ያልሽ በ1500 ብር እዛ ምን አለ ዛ ሰሜን ላይ የተደገመ አለ አንድ ዱከም ላይ ሁለት ሶስተኛው ደግሞ ይሄ ነው ሐረር ላይ በድግም ታስረሻል እግዚአብሔር አምላክ ፈታሻው አሜን እሱ ነው የሚያስቀይሽ ኢየሱስ ክርስቶስን ትቀበያለሽ አዎ ትቀበያለሽ ኦ ለጌታ ለኢየሱስ ክርስቶስ ክብር አንቺ ጆችሽ እዚህ ውስጥ ካላችሁ እሷ ስትል አብራችሁ በሉ እግዚአብሔር ሆይ በይ እግዚአብሔር ሆይ ዛሬ ልጅህን ኢየሱስ ክርስቶስን አዳኝ አርጌ ተቀብያለሁ ስሜን በህይወት መዝገብ ጻፈው ዓለምን ሰይጣንን ስራውን ሁሉ ክጃለሁ ኃጢያቴን በደምህ ጠበኝ ዛሬ ያንተውኛለሁ አሜን እንኳን ደስ አለሽ የጌታ ነሽ ጆናት አይደለም ኦኬ ጂሰስ አትሞትም በህይወት ትኖራለች ኢየሱስ ይባረክ አሜን ደስ አለሽ አዎ እንኳን ደስ አለሽ አንቺ ይዛቸው አትሉ ተባረኩ ምን ልታረጋት ነው አንተ ብቻ ስለማትቀበለኝ የዘርማንዘር ነኝ እሷ አትቀበለኝ ኦኬ የዘርማንዘር ስም ማን ነው ስም ወይ ስም አለ ጠቋር ኦኬ ምን እንደምታረገው ጠቋር ስራ ምንድነው እሷ አትቀበለኝ ስራ ምንድነው አንተ እዛ ማንከራተት አዎ ገዘቧን በላ ሱቋንም ዝግት ኦኬ ዱባይ ነበረች ምጥት ከዛ ማመጣ ሱቋን ዘጋ ጠቋር እኝ ወደዚህ እይ ተመልከት ጠቋር ሂድ ጂሰስ ውጣ ለጌታ ከዛ ተቋር ተመጣ ማነው ስምሽ ወይዬ አዲስ አበባ ሎብዬ ትራንስፖርት አጣሁኝ ጠብቄ ከዛ ባለቤቴ ደግሞ ነገርሽ የሚፈታው ደረሰ ጋር ነው ሂጅ ብሎኛል ከየት አገር መጣሽ ከዱከም ከዛ ምንድነው ሃይማኖትሽ ኦርቶዶክስ ነይ እስቲ ወደዚህ አይዞሽ አይዚዚዚ አይዞሽ ከማጋ መጣሽ ብቻሽ እጅ ያለኝ እሱ ስምሽ ማን ነው መስከረ ማን ነው አባለ ቤት ስሙ መንግስቱ ደጋረክ ሂጂ አልካት አይደል ለዚህ
ከዛ እዚ ደርሼ ተሳፍሬ ተመለስኩኝ ወደ ዱከም ዛሬ ጠዋት ለምን አልመጣም ብዬ እንደገና አው አዲስ አበባ ሄዳለሁ አልመጣም ብዬ ስትመጪ ተመለስኩኝ ከዛ ተመለሽ ከዛ እንዴ መጣሽ እንደገና እንደገና ደግሞ ፈራውኝ ቆጣኛል ብዬ እሱ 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 ከዛ አለ እዚ እግዚአብሔር መንፈስ አለ በማል ቤት ከዛ ሲደርሼ በቃ እሱ ምቅር እኔ ቀጥ ብዬ ወደ ዱባይ ሄዳለሁ ብዬ እሱ እንደገና ደግሞ ወደ ዱባይ ልትሄጂ በቃ እሱ የሱ ቤት ይቅር ባባረኝ ምን በቃ እጄ ሰርቼ እበላለሁ እሱ ደግሞ ያንቺ ነገር የሚፈታው እዚህ ነው ይለኛል ማነው ስምሽ መስከረም ወይኔ ነይ ነይ በር ላይ ደርሼ ኩነት አልኩኝ ሰው አርገኝና ሰው ይግረሙ ብዬ ነው መጥባ ገቡ ዋው ሰው አርገኝና ሰው ይግረሙ ማለት በኢየሱስ ስም ሰው ሆነሻል ሰው ይግረሙ ተነሺ ማነበረ ስሙ መስኪ እንኳን ደስ አለሽ ነይ እዚህ ጋር ነይ እዚህ ጋር ነይ መጀመሪያ ለመንጌ ነው እኛ ምን ነግረው እኔና አንቺ ያው እዛው ስለ መንገይ ያየ ነው መንገይ በው መንገይ ተሳክቶልሃል ተሳክቶልኝ ተሳክቶልሃል በው ተሳክቶልካል አንተ በው አንተ እግዚአብሔር ልጅ ነህ የእግዚአብሔር ልጅ ነህ ለኔ ለኔ መዳን ሆነ መዳን ሆነሃል አሜን አሜን መንገይ ተጆአለሽ ተተሹ ዱባይ አትጂም አልሄድም አው እንዳትጂ ነበር አጨናገፈኝ እሱ ደሞ ልጅ ይፈልጋል እሱ ልጅ ይፈልጋል ልጅ ይፈልጋል መንገይ እያየ ያው ነይ ወደዚህ ዙሪ ወደዚህ መንገይ እያየ አሁን እሷ ሳትፈታ ዱባይ ልትሄድ ነበር በልጅ ምክንያት ደግሞ አትጣሉ ምናለ የዛሬ አመት ተቀበይ የዛሬ አመት ማስኪ ታነሽ መቻልኩኝ አ መቻል አምላኬን አመስግኑልኝ መቻል የዛሬ አመት አንድ በይ አንድ ሁለት ሶስት አራት አምስት ስድስት ሰባት ከሰባት ሳምንት በኋላ ሂጂ ተመርመሪ ትጸንሻለሽ እሺ አ አሜን ማንገ ሆነላ ሚስት ትጸንሳለሽ አሜን ከሰባት ሳምንት በኋላ አሜን መስኪ ሂጂ ደስ ይያለሽ ሆኖልሻል አንቺ ምንድነው ሃይማኖትሽ ግን ኦርቶዶክስ ኦ ጌታን መቀበል ትፈልጋለሽ ኦኬ ጂሽን አንሻ ጌታን መቀበል ትፈልጋለሽ እግዚአብሔር ሆይ በይ እግዚአብሔር ሆይ ዛሬ ልጅህን ኢየሱስን እቀበላለሁ ሰይጣንን ስራውን ሁሉ ከጃለሁ ኃጢያቴን በደምህ ጠበኝ ዛሬ ያንተውኛለሁ ስሜን በህይወት መዝገብ ጻፈው ጻፍልኝ አሜን እግዚአብሔር ልጅ ነሽ እንኳን ደህና መጣሽ የእግዚአብሔር ልጅ አንቺ ነገር ሁሉ ተሳክቷል አሜን አሜን ታያለሽ አሜን ደስ ይያለሽ እጅ መስኪ አሜን እግዚአብሔር ባርክሽ ሃሌሉያ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።